የፈጠራ ሀሳባቸውን ወደ ተግባር ለመቀየር የሚተጉ ትጉሃን እጆች ጊዜን ተጠቅመው እውቀትን ጨምረው እንዲሁም ጉልበትን ደምረው ከራስ አልፈው ሀገርን ለመጥቀም የሚያልሙ ትጉሃን መኖራቸውም የማያጠራጥር ሀቅ ነው። ሀሳብ ከማመንጨት ጀምረው ከትንሽ ወደ ትልቅ ደረጃ እየተሸጋገሩ የሚገኙ በልዩ ልዩ ሙያዎች ተሰማርተው ውጤት እያመጡ ያሉ ደግሞ እነሱ እንዲህ ሲሉ ይናገራሉ። ከሸራ የተሰሩ እና ከጨርቅም የተሰሩ የመገበያ ቦርሳዎች፣ ሾፒንግ ባጎች ፕላስቲክን ይተካሉ ብለን የምናስባቸው ምርቶች አምተናል። ድርጅቱ ከተጀመረ 2 ዓመቱ ነው፣ ግን አሁን ሾፒንግ ባግ ላይ መስራት ከጀመርን ትንሽ ጊዜ ነው እና ሞር እሱ ላይ አሁን ፎከስ ማድረግ ይፈልግ ነው። አንደኛ ሀገራችን ላይ በደንብ ቦታ ተሰጥቶ እየተሰራበት አይደለም። ፕላስቲክ ባግ ደግሞ በጣም እኔ እንደውም በትክክል እንደውም ሀገራችን ፕላስቲክ ቦርሳዎችን መጠቀም ብናቆም በጣም ደስ ይለኛል። እነዚህ እቃዎች አንደኛ አካባቢያችን የምናበረክተው አስተዋጽኦ በተጨማሪ በተደጋጋሚ እንጠቀማቸዋለን። ይሄ አንድ ጊዜ ሰው ከገዛው ብዙ ጊዜ ይጠቀመዋል። በኢትዮጵያ ለምጣኔ ሀብት እድገቱ አስተዋጽኦ እንዲያደርግ ከሚጠበቀው ዘርፍ አንዱ የአምራች ኢንተርፕራይዙ ዘርፍ ነው። ሰፊ ስራ እድል የሚሸከም ከመሆኑም በላይ ተኪ ምርቶችን በማምረት የውጭ ምንዛሬን ለማግኘት ሚናው የጎላ ነውና የዘርፉን አስፈላጊነት በአግባቡ ተረድቶና ተገቢውን እውቀት ይዞ አምራች ኢንተርፕራይዞችን መደገፍ እንዲጠበቅ ያደርገዋል። የአምራች ኢንተርፕራይዞችን ክፍተት ለይቶ ተገቢውን ድጋፍ መስጠት አስፈላጊ እንደሆነ የሚገልጹት እነዚህ ትጉሃን እጆች ከግብዓት እጥረት ጀምሮ የማምረቻ ስፍራዎች ጥበት ለኢንተርፕራይዙ ዘርፍ ፈታኝ ሆኖብናል ባይ ናቸው። እኛ ራሳችን በአቅማችን እዚህ መስራታችንና ማቅረባችን ትልቅ አስተዋጽኦ አለው። ምክንያቱም ከውጭ የምናስ የሚመጣበት የዶላርም የተለያዩ ነገሮች አሉ እና ያንን ነገር ማስቀረት ራሱ ትልቅ ነው፣ ዋጋ አለው ለሀገራችን ማለት ነው። በጣም ብዙ ማለት አሁን በተለይ በጥሬ እቃ አቅርቦት ላይ በደንብ ቢሰራበት። አሁን የቦታ ጥበቶች አሉ፣ ለምሳሌ ብዙ ነገሮችን ማድረግ ይቻላል። ብዙ ነው። አሁን በእኛ ድርጅት ብትወስድ 160 ሰራተኛ መያዝ ቀላል አይደለም፣ እንደ ሀገርም ደረጃ ስታስበው። ሲቀንስ ደግሞ እነዚህ ከውጭ ከሚገቡት ምርቶች ጋር ተወዳዳሪ ሆነን ይህን በምናቀርብበት ጊዜ ለሀገርም ለወገንም ጠቀሜታ አለ። ምንም ለሀገር ላይ ልብስ ይሄ የሚያደርግ አይደለም። አሁን እሷ ወታ ነው ለብሰዋለች፣ ይለብሳል። ይሄን እኛ የምንለብሰው ስራ ነው እና ከውጭ ምንዛሬ ይድናል ብዬ አስባለሁ። በዓለም የምጣኔ ሀብት ማማን የተቆናጠጡ የኤዥያ ሀገራት የአምራች ኢንተርፕራይዝ ዘርፍ የስኬታቸው የጀርባ አጥንት እንደሆነ ማንሳት ይቻላል። በመሆኑም በማደግ ላይ በሚገኘውም የሀገራችን ምጣኔ ሀብት ላይ አምራች ኢንተርፕራይዞች ጥራት ያለው ምርት እንዲያመርቱና ምርትና ምርታማነታቸው የተሻለ እንዲሆን የሚጠበቅ ነው። ይህ ደግሞ ተወዳዳሪ ምጣኔ ሀብትን መፍጠር ያስችላልና እቅዶች አሉን። ያው ከታች ተነስተን እዚህ ደርሰናል። ነገም ደግሞ ብሩህ ተስፋ ይታየናል። እንግዲህ ይህን የሚሆነው ግን ያው የሀገር ላይ ያለው ችግር ሲቀረፍ ነው። ሁላችንም የሀገራችን ምርት እንጠቀም። ብዙ በቅርቡ ያደጉ ሀገሮች ራሱ ተምሳሌታቸው ይሄ ነው እና እኛ እዚሁ ደግሞ የራሳችንን ምርት ብንጠቀም እናበረታታለን። ሶ ሀገራችንም በዚህ መንገድ ታድጋለች። የዘርፉን ክፍተት ለይቶ ተገቢውን ድጋፍ መስጠት ለነገ የማይባል ነገን የሚያዩ ትጉሃን እጆችን እንደ ማቅናት የሚቆጠር ነው።